ወያኔ ጋር አብሮ የከረሙት ወያኔ ስልጣን ስለቅ ደግሞ ብልጽግና ስመጣም አብሮ የከረሙት አምባሳደር ሬድዋን ሁሴን የአደባባይ እውነታ ምስጢርን ይዘው መጡ። እስከ ዛሬ ብዙ ሴራ ፖለቲካ ውስጥ ሳላቅ ገብቻለሁ፣ አካሄደም አስተዳደገም እንደዛ አልነበረም። ሳላቅ በፖለቲካ ቁማር ውስጥ ነው ገብቼ የወደኩት። ማንኛውም ኢትዮጵያዊ ልረዳ የሚገባ ነገር ቢኖር ብልጽግና መንግስት ለኢትዮጵያ አይሆንም። ብልጽግና ኢትዮጵያን እርስ በርስ እያተራመሰ ስልጣኑን ለማዳንና እስከ ወዲያኛው ለማጽናት የሚሞክር መንግስት ነው። የአማራ ክልል ሽፍታ የተባለው ፋኖ እውነት አለው፣ ከእውነታው ጋር ነው የቆመው። ከዛም የተነሳ ለመንግስት ከፍተኛ ራስ ምታት የሆነበት ምክንያት። ስለዚህ እኔም ከፋኖ ጎን ነኝ። ፋኖ እውነት አለው በማለትም የአደባባይ እውነታውን ዘርግቦታል አምባሳደር ሬድዋን ሁሴን። ኢህአዴግ ከዚህ በፊት ለ27 ዓመታት ኢትዮጵያን ስመራና እንደፈለገ ሲያሽከረክራት ከፍተኛ ተላላኪዎች መካከል አንዱ አምባሳደር ሬድዋን ሁሴን ነበሩ። የተገኙትም ከስልጤ ማህበረሰብ እንደሆነም ይነገራል። ታዲያስ የስልጤ ማህበረሰብ አስተዳደጉ እንደዛ አይደለም። አብዛኛው ስልጤ የስራ ሰው ነው እንጂ የዝርፊያ ወይም የስርቆት ሰው አይደለም። ስራ ፈጠራ ከነሱ በርካታ ኢትዮጵያኖች መማር ይችላሉ። ስልጤዎች በስራቸው አይደራደሩም፣ ቁም ነገርም አላቸው። ለዚህም ነው አስተዳደጋቸው እንደዛ አልነበረም። ታዲያ ምን ያደርጋል? የኋላ ኋላ ኢህአዴግ ቤት ገብቶ የምቀምሰውን ቀምሶ የምላሰውን የላሱ በአቋራጭ ሀብታም ለመሆን ከስልጤ ባፈነገጠ መልኩ እጅግ በጣም በሚያሳዝን ሁኔታ የወያኔ ተላላኪ ሆኖ ቀጠሉ። በከፍተኛ ሁኔታ ለቀድሞ ለኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ሲያሸበሽቡ ነበር አምባሳደር ሬድዋን ሁሴን። እጅግ የሚያሳዝነውና የሚያሳፍረው በርካታ የኢትዮጵያ ተወላጆች ታፍኖ ሲገደሉና ሲሰቃዩ እያዩ ባላዩ ዝም የስልጤ ተወላጆችን በፖለቲካ ምክንያት ሲጎዱ እያዩ ነበር ዝም የሚሉት፣ አልፎም ደግሞ ጉዳዩን ሲያስፈጽሙ ነበር። በዚህ ደረጃ እንዴት ሰው የፖለቲካ ዝቅጠት ውስጥ ይገባል? በማለትም እሳቸው ላይ አዝኖ ነበር አምባሳደር ሬድዋን ሁሴን። አምባሳደር እኮ ከእሳቸው እንደዚህ አይጠበቅም በማለትም ነው በርካቶች ሲገልጹ የነበሩት። መጠበቅ ሳይሆን ብቻ እሳቸው ራሱ ድርጊቱ ላይ መሳተፋቸው በርካቶችን እንዳሳዘንና እንዳስቆጣ ነበር። ታዲያ ኢትዮጵያ ላይ እንደምታወቀው ኢህአዴግ እንደፈለገ ካደረገ በኋላ ቄሮ ትግል ለኮሰ። የቄሮ ትግል ችቦን በርካቶች በሳቱ አልደገፉም ነበር። የኦሮሚያ ወጣቶች የሚቻሉን ሁሉ አደረጉ። ከዛ የአማራ ተወላጆች የኦሮሞ ደም ደሜ ነው፣ ኦሮሞ እየሞተ እኛ ዝም አንልም በማለት የአማራ ሕዝብ ታላቁና ገናና የዋህና ቀና ሕዝብ አንድ ላይ ተነሳ። ከዛም ወያኔ ሰራዊት በጎንደር በኩል ገጠሙት። ያ ሁላ እልቂት ነበር ኢትዮጵያ ውስጥ። ከዛም እጅግ የሚያሳዝነውና የሚያሳፍረው አዲስ መንግስት መምጣት ነበረበት። በሰዓቱ ቄሮና በአማራ ህዝብ ላይ እጅ ነበር ምርጫው፣ አዲስ መንግስት እንመሰረትና ስር ነቀል ለውጥ እንመጣ። ታዲያ ምን ያደርጋል? ኢህአዴግ ቤት ያደገውና አልፎም ሲያስጨፈጭፍ የነበረው ዋነኛው ሴራ ጠንሳሽ አብይ አህመድ ወደ ስልጣን መጣ። ታዲያ ጠቅላይ ሚኒስትር ወደ ስልጣን ከመጡ በኋላም በአደባባይ ላይ እኔ አሻግራቸዋለሁ፣ የእናንተ ጀግና ነኝ በማለትም በርካታ ህዝብን አሳመነው። ታዲያ ኢትዮጵያዊ የናፈቀው ኢትዮጵያዊነት ነበር። ከዳር እስከ ዳር የኢትዮጵያ ደካማ ጎን በመምጣት ህዝቡን በከፍተኛ ሁኔታ ድጋፍ ሰበሰቡ። በሳምንት ውስጥ ብቻ በሚሊዮን 80 ሚሊዮን የሚገመት ኢትዮጵያዊ ከዛም በላይ ከልባቸው እሳቸውን ወደዱት። ሙሴ እያሉ መጥራት ጀመሩ። ሁሉም ሙሴ ነው ስሏቸው ነበረው። ለካ የኋላ ኋላ ፈርዖን እንደሆኑ መቻወቀና ኢትዮጵያ ውስጥ እጅግ በጣም በሚያሳዝን ሁኔታ እንደ ጥንታዊ ፈርዖን ግዛት ከፍተኛ ቁጣና ጦስን ይዘው መጡ። ጠቅላይ ሚኒስትር አብይ አህመድ የሚያደርጉት ነገር ተገቢ አይደለም፣ በርካቶችን እንዳሳዘንና አንገት እንዳስደፋ ነው። እሳቸውን የደገፉ ከጎናቸው ነበሩት ኢትዮጵያኖችን መልሶ ማስረሸን ጀምሩ። በአደባባይ እየረሸኑ እሳቸው መግለጫ ሰጥቶ ነበር። አብዮት ገሏል ይባላል እንጂ አብዮትን በሚያስንቅ ሁኔታ ይህ መንግስት ወደኋላ አይልም፣ አርፋችሁ ተቀመጡ በማለት አፈና ጀመሩ። ሳናጣራ አናስርም ያሉት አሁን አስሮ ማሰቃየትና ማንገላታት እንደጀመሩ መቻ አጣሩና እጅግ የሚያሳዝነው ነው የሚያሳፍረው። በአደባባይ ላይ መግደል፣ ጦርነት ማወጅ። ትላንትና ከጎናቸው ነበረው የትግራይ ተወላጅ ትግሬ እንደዚህ ነው ሲባል እንኳን እየታገሰ ከጎናቸው ነበረው የሰሜኑ ኢትዮጵያ ክፍል ዛሬ የጦርነት አውድማ ሆኗል። አያሌ ቁጥር ያላቸው ወይ እጃቸው ወይ እግራቸው ተጎድቷል። አብዛኞቹ ደግሞ በጣም በሚያሳዝን ሁኔታ እንደ ቅጠል ረገፉ። ለማይረባና ለማይሆነው ጦርነት በብዙ ቢሊዮን የሚገመት ንብረቶች ወደሙ። ኢትዮጵያ እስከ መቼ በዚህ ሁኔታ ትቀጥላለች? በርካቶችም እንባ የተናነቃቸው ክስተት። ጠቅላይ ሚኒስትሩ ላይ ተስፋቸውን የጣሉት ኢትዮጵያኖች ተስፋቸው ተሟጠጠ። እስከ መቼ በዚህ ሁኔታ? በርካታ ኢትዮጵያኖች ምን አይነት ጉድ ውስጥ ገባን ነው እያሉ ያሉት። ጠቅላይ ሚኒስትር የአማራ ተወላጆች በወለጋ ምድር ስታረዱ እኛ ችግኝ መትከል እንቀጥላለን፣ አሁንም ዛፍ እንተክላለን፣ ዛፍ ቢያንስ ለራሳቸው ጥላ ይሆናል በማለት የማይሆን ዲስኩር በአደባባይ እያመጡ ይደሰኩራሉ።
አያሌዎቹ እንደ ግጠል ስረግፉ። የጠቅላይ ሚኒስትር አካሄድ ኢትዮጵያን የማዳን ሳይሆን ኢትዮጵያን ከዲጡ ወደ ማጡ፣ ኢትዮጵያን ወደ ሲኦል የመክተት ስራ ነው እየሰሩ ያሉት በማለት በርካቶች ቁጣቸውን ሲገልጹም ተስተውሏል። ታዲያ እሳቸው ወደ ስልጣን ከመጡ በኋላ አሁንም ለራሳቸው ተልእኮ የመመቻቸውን ከዚህ በፊት ኢህአዴግ ቤት ውስጥ የቀሩትን በብሔር ብሔረሰብ ስም የሚነግዱትን አቶ ሬድዋን ሁሴንን ወደ ሹመት አመጡ። ድጋሜ በሌላ ሹመት ማድረግ ነበር ያመጡት። አሁንም የብልጽግና ከፍተኛ ተልእኮ አስፈጻሚ እንደሆኑ አደባባይ ያወቀ እውነታ ነው። አምባሳደር ሬድዋን ሁሴን የሚያደርጉት ነገር በአደባባይ ላይ ህዝብን ክህደት፣ በውስጥ ታዋቂነት በጣም በሚያሳዝንና በሚያሳፍር መልኩ የምታወቀው ይህ ነው። ከእያንዳንዱ ብሔረሰብ ይሾማል። ኢህአዴግ ቤት የነበሩትም በኦሮሞ ስም የሚነግዱት፣ በአማራ ስም የሚነግዱት የአማራ ተወላጆች ህዝባቸው የከዱት ባንዳ ባንዳዎችን አምጥተው ወደ ስልጣን ይሾማሉ። እንደዛው ከዚህ መካከል ከስልጤ ከደቡብ ተወላጆች መካከል አንዱ ሬድዋን ሁሴን ነበሩ። አሁንም ቀጥሎበታል፣ ተያይዞታል። ስልጣን ላይ እንኳን ጸጸት አላደረባቸውም። በርካታ ኢትዮጵያኖች በአደባባይ ያለቁ እያዩ ባላዩ ዝም የሆኑ እስከ መቼ? በርካቶችም እያሉ ያሉት እንደዚህ ነው። ኢህአዴግ ቤት የነበሩት አሁን መጡ፣ ተሾሙ፣ ህዝቡን ተጫወቱ። ለሌሎች ለአዋቂ ባለምጡቅ አይምሮ ወጣት ቦታቸውን እየለቀቁ አይደለም። ከእሳቸው በላይ አያሌ ቁጥር ያላቸው ኢትዮጵያኖች አሉ። የስራ አርበኞች፣ ሀገራቸውን የሚያስጠሩ አይደለም ለኢትዮጵያ ለአፍሪካም ለዓለምም የሚሆኑት መሪ መሆን የሚችሉት ምን ያደርጋል? ብዙም ያልተማሩና በጣም በሚያሳዝን ሁኔታ ባዶነት የምታይባቸው ሰዎች መናሪያና ማላገጫ እንደሆነች ጭምርም ነው ኢትዮጵያን የሚያሳየው። ኢትዮጵያ የታላቅ ገናናና የበርካታ ባለምጡቅ አይምሮ ሀገር፣ የብዙ ዓመትን ያስቆጠረች የታሪክ ባለቤት፣ የጥንታዊት አክሱም፣ አድዋ፣ በጣም በሚገርም ሁኔታ የተለያዩ የቅርስ ባለቤት የላሊበላና የጎንደር አፋውጦቶ የሚመሰክር፣ በተለይ የላሊበላ ኪነ ጥበብ እጅግ በጣም በሚገርም ሁኔታ ለዓለም ተምሳሌት የሆነችው ሀገር የኋላ መቅረቷ በርካቶችን እያሳሰበ ይገኛል። በተለይ ደግሞ በብልጽግና ሰዓት ታሪኳ እየጠፋ የምዕራባውያኑ ሁለሚናው ጎልቶ የምታይበት አዲስ አበባና የተለያዩ ኢትዮጵያ በአሁኑ ሰዓት በከፍተኛ ሁኔታ ኢትዮጵያ ታሪክ እየጠፋ ይገኛል። ኢትዮጵያዊነትን በአደባባይ የረገጠው መንግስት ብልጽግና አሁንም ከፍተኛ ክፉ ስራን ተያይዞ የአማራ ተወላጅ ትላንትና ከጎኑ የነበረውን ዛሬ በአደባባይ ላይ እየተኮሰበት ይገኛል። ታዲያስ መከላከያ ሰራዊት ወደ አማራ ክልል ይገባል ግን አይወጣም። መከላከያ ሰራዊትን በጣም በሚያሳዝን ሁኔታ አተምታ እያለ ፋኖ በአደባባይ መግለጫ ሰጥ ነበር። አይ አሻፈረኝ ብሎ ለውጊያ የሚገባው መከላከያ ሰራዊት ምንም የማያውቀው የድሃ ልጅ ገብቶ እንደ ቅጠል እየረገፈ ይገኛል። መከላከያ ሰራዊት አለቀ። ማን ነው የሚያድነው? መንግስትን ለማዳን ሳያቂ የተዋጋ ነው። በርካቶች እንደሚሉት የመንግስት ወንበር ጠባቂ ሆኗል። መከላከያ ሰራዊት በታሪክ እንደዚህ ተዋርዶ አያውቅም በማለትም በርካቶች ቁጣቸውን እየገለጹ ናቸው። ለምን መከላከያ ሰራዊት ይዋጋል? ምን በወጣው አርፎ ለምን ቤቱ አይቀምጥም? በማለትም ነው በርካቶች በሀሳብ ደረጃ እያነሱ ያሉት። ታዲያ የብልጽግና አካሄድ በዚህ አሁንም ከሆነ ወደ ፍጻሜ የገሰገሰ ነው። በከፍተኛ ሁኔታ ብልጽግና በሁሉም ሰዎች እየተገዳ እንደሆነ የአደባባይ እውነታ እንደሆኑ ጨምረም የመረጃ ምንጮቻችን ገልጾልናል። እስከ መቼ የድሃ ልጅ ሞት? እስከ መቼ የድሃ ልጅ እልቂት? ጦርነት ይብቃ፣ የወንድማማች ሰላም ይስፈን በአስቸኳይ። ኢትዮሲኒያን ለወቅታዊና ሚዛናዊ መረጃ ሰብስክራይብ በማድረግ ቤተሰብ ሆኖ ሰላም ቆዩልኝ።